ሁላችሁ ዛሬ እንግዲህ ቨሪፊኬሽን ኮድ ከጉግል አድሴንስ ተልኳል። እሱን እንዴት ቨሪፋይ ማድረግ እንደምንችል ዩቲዩባችንን እንዴት ቨሪፋይ ማድረግ እንደምንችል እሱን ነው የምናየው። ከዛ በፊት ግን ወደዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ከመጣችሁ እዚህ ላይ ዩቲዩብ ብላችሁ ገብታችሁ ሳብስክራይብ ማድረግ እንዳትረሱ። እዚህ ላይ እንደዚህ ዩቲዩብ ይላል። ሳብስክራይብ ካላደረጋችሁ ሳብስክራይብ፣ ከዛ መቀጠል ደግሞ ይቼ ደወል ምልክቷ እንደምታዩት፣ ይህ ማለት እኔ በየጊዜው አፕሎድ ሳር ዩቲዩብ ላይ ቪዲዮ ስለቅ ለእናንተ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። እንደዛ አርጋችሁችን ኦል ማድረግ አለባችሁ ማለት ነው። ስለዚህ እንግዲህ ወደ ዋናው እንሄዳለን ማለት ነው። ሶ እንግዲህ ዛሬ ምንድን ነው ማሳያችሁ፣ እንዴት ቨሪፊኬሽንን ኮዱ እንዴት እናስገባለን የሚለውንና የአድሪሴንስ ኮድስ መቼ ነው የሚልከው፣ ከተላከ በኋላስ በኢሜይል ካሳወቀን በኋላ በስንት ቀኑ ይደርሳል፣ ፎርሙን ከሞላን በኋላስ በስንተኛው ቀን ነው ኢሜል እንደተላከልን የሚያሳውቅን የሚለውን እሱን አሳያቸዋለሁ፣ ከዛ ከመሙላታችን በፊት ማለት ነው። ስለዚህ እዚህ ላይ ለምሳሌ ዩቲዩብ ስቱዲዮ ብዬ ልግባና ሶ ዩቲዩብ ስቱዲዮ እንግዲህ እዚህ ላይ እንደምታዩት ላይ ኖቲፊኬሽን አሉ። ሁለት ኖቲፊኬሽኖች አሉ። አንደኛው የመጀመሪያው እንትኑን እንዳለፉ የሚያሳውቅ ነው። የኮንግራጁሌሽን እንኳን ደስ አለ የሚል ነገር ነው የኛው። ሁለተኛው ደግሞ እንደምታዩት ሁለት እንትን ናቸው። ይሄኛው ኢምፖርታንት ከአድሴንስ የተላከ ኮድ እንደተላከልኝ ነው ያሳወቀኝ። ለእናንተም እንደዚህ ኖቲፊኬሽን ያሳውቃችኋል ማለት ነው። ዩቲዩብ ላይም ኢሜላችሁ ላይ ኢሜል አድሬሳችሁ ላይ ማለት ዩቲዩብ በከፈታችሁበት ኢሜል አድሬስ ይልክላችኋል ማለት። ስለዚህ እዚህ ላይ ሁለት ኖቲፊኬሽኖች አሉ። አንደኛው እንግዲህ ቅድም እንደነግሯችሁ እንኳን ደስ አለ የሚለው ነው። መጀመሪያ ገና ወደ ዩቲዩብ ስቀላቀል ማለት ነው። ሌላኛው አድሴንስ ሲልክልኝ ይሄንን ማስገባት እንዳለብኝ ነው ይሄ ኖቲፊኬሽን ማለት ነው። ስለዚህ እንግዲህ ሁለት ነገሮችን ለእናንተ ማሳወቅ እፈልጋለሁ። አንደኛው ምንድን ነው ፎርሙን ከሞላን በኋላ የጉግል አድሴንሱን ከሞላን በኋላ ይሄ ኮዱ ጉግል አድሴንስ ተልኮላቸዋል የሚል በኖቲፊኬሽን ያሳውቃቸዋል፣ በኢሜላቸው የሚልክላችሁ ያንን ፎርም ከሞላችሁት በአንድ ወር ውስጥ ይልክላችኋል። ከአንድ ወር በኋላ ይላክላችኋል ማለት ነው። አንዳንዶች ምናልባት $8 ከሞላችሁ በኋላ ወይም $10 ከሞላችሁ በኋላ ነው የሚልክላችሁ የሚላከው ጉግል አድሴንስ ኮዱ የሚላክላችሁ የሚል የሚያስተምሩ ሰዎች አሉ። እሱ $10 ሳይሆን እኔ $6 እያለው ነው ተልኮልሃል ብሎ ኮዱ ተልኮልሃል ብሎ በኢሜይሌ ያሳውቀኝ ማለት ነው። ስለዚህ አስር እና ምናምን የሚለው እሱ ችግር የለውም። እንግዲህ እኔ $6 ያለ ነው ኮዱን የተላከው ማለት ነው። ሌላኛው ምንድን ነው ካሳወቃችሁ በኋላ ማለት ኮዱን ልኬላችኋለሁ ብሎ በኢሜላችሁ ያሳወቃችኋል። እሱ ከተላከ በኋላ 3 ሳምንት ይፈጃል ከእጃችሁን ለመግባት ወይም በዛ በላካችሁት ፖስታ ኮድ ለመግባት። እንግዲህ የኔን ነው እንትን ምላችሁ 3 ሳምንት ይፈጃል ማለት ነው። ከኢሜይል ኖቲፊኬሽን ከላከላችሁ ልክ ያለው ብሎ ካሳወቃችሁ በኋላ 3 ሳምንት ይፈጃል ማለት ነው። እንትኑ ላይ መዘለም ይገልጻል። በኋላ ኢሜይል ላይ ከፍቼ ላሳያችሁ እና ምን እንደሚል ኢሜይል ላይ ከፍቼ ላሳያችሁ። ሶ እዚህ ጋር እንደምታዩት እንግዲህ ኢሜይል ላይ ይሄ ነው የተላከው እንደተላከልኝ። መቼ መሰላችሁ የተላከው? ጃንዋሪ 5 ነው በእነሱ አቆጣጠር የተላከው። አሁን ግን ዛሬ አሁን ይህንን ቪዲዮ እየሰራሁበት ባለውበት ቀን ነው የተላከው። ማለት እጄ ፖስታ ቤት አጋጣሚ በመስሪያ ቤት ነበር የተላከው፣ ግን ዛሬ ነው እጄ ያመጣሁትኝ። ዛሬ ስንት መሰላችሁ? በእነሱ 28 ነው። ስለዚህ አታች ምን ይላል መሰላችሁ? ይህ ፕሮብለም አትሊስት ይኸውላችሁ፣ እዚህ ላይ ቴክስ 3 ዊክስ ፒኑ ከእጅህ ከተላከ እንግዲህ ይሄ ያሳውቀኝ በአምስት ነው እያቸዋለሁኝ። ለእኔ የደረሰኝ
ሶስት ሳምንት ነው ማለት ነው። በአሳወቀ በሶስት ሳምንት ወዝ ላይም የሚያሳየን እንደዛ ነው። ስለዚህ እንግዲህ ወደ ዋናው እንሂድና እንዴት ቨሪፋይ ማድረግ እንችላለን የሚለውን እናያለን። አንደኛ እዚሁ ላይ ቨሪፋይ ዮር አድሬስ የሚለውንም ገብተን እዚሁ ላይ ቨሪፋይ ዮር አድሬስ የሚል አለ፣ ወይም ደግሞ ጉግል አድሴንስ ላይ ገብታችሁ ቨሪፋይ ማድረግ ትችላላችሁ። አሁን ግን እዚሁ ላይ እንዳለ ቀጥታ ልንካውና ሪዳይሬክት ያደርገኛል፣ ወደዛ ይወስድኛል ማለት ነው። ሶ እዚህ ጋር እንግዲህ እንደምታዩት እዚ ላይ ቨሪፋይ አድርግ እያለኝ ነው። እዚ ላይ እንደምታዩት ቨሪፋይ ዮር ባይሊንግ አድሬስ ይላል። እዚ ላይ የምታዩት እንግዲህ ዮር ፓይመንት አር ሆልድ ቢኮዝ ዩ ኒድ ቱ ቨሪፋይ ዮር አድሬስ ማለት ክፍያ ተይዞብሃል ነው የሚለኝ፣ ምክንያቱም ቨሪፋይ አላደረክም እያለ ነው። ስለዚህ ዛሬ ቨሪፋይ እናደርጋለን ማለት ነው። ሶ ከዛ በፊት ግን ምን እንደሚመስል የተላከው ፖስታ ኮዱ ምን ይመስላል የሚለውን እና ይሄንን ከማስገባታችን በፊት እንዴት እናስገባለን የሚለውን በዛው እናያለን። ስለዚህ በስልኬ አሳያቸዋለሁ ማለት ነው። እዚ ላይ ሪከርድ እያረው አሳያቸዋለሁ። እዚ ላይ እኔ ኮኔክት አድርጌዋለሁኝ ስልኬን። ኦኬ እንደምታዩት ስክሪኑ ላይ እንግዲህ ይሄንን ይመስላል ማለት ነው። እንደምታዩት በእኔ እንትን ስም ተልኳል ማለት ነው። ይሄንን ይመስላል እስክሪኑ ላይ እንደምታዩት። ያው ኮኔክት አድርጌው ነው ስልኬንና ፒሲን። በዚሁ አጋጣሚ እንዴት ኮኔክት እንደምናደርግ ከፒሲን ከኮምፒውተርና የእኛን ምንድን ነው ስልካችን እንዴት ኮኔክት እንደምናደርግ በዚሁ አጋጣሚ ቪዲዮ ለቅቅ ያለው እዛ ለማየት ትችላላችሁ። ስለዚህ ይህንን ይመስላል እንግዲህ የተላከው ኮዱ። አሁን ይህንን እንግዲህ ቀድጄ እንዴት እንደምንቀድም እንደምታዩት ይሄ እያንዳንዱ ጠርዙ ጠርዙ ላይ ሪሙቭ የሚል አለ። ኤንኦኤስ ይህንን ይመስላል። ይሄ ነው እንግዲህ እንደምታዩት የተላከው ጉግል አድሴንስ የላከልኝ ይሄ ነው። ለእናንተም እንግዲህ ሲልክላችሁ በዚህ መንገድ ነው፣ በራሳችሁ ስም በሞላችሁለት ፖስታ እና በራሳችሁ ስም በዚህ መንገድ ይመጣላችኋል ማለት ነው። ሶ አሁን እንግዲህ የሁላችሁ እዚህ ላይ እንደምታዩት እንግዲህ ቀድጄዋለሁኝ። እንዴት እንደሚቀደድም ራሱን የቻላለው እንግዲህ ዳርዳሩ ላይ ሪሞድ የሚላለ እሱን ቀድጄያለሁ። እንደምታዩት ኮዱ እንግዲህ ስድስት ድጅት ነው። እዚህ ላይ ይሄ ኖርማሊ ይህን ይመስላል። ጠጋር እየላሳያችሁ ይኸው ይሄ ውስጡ ነው እንግዲህ ቀድጀው ውስጡ ያለው ኮዷ ማለት እንግዲህ ይቺ ነች፣ በእንትን ጎላ ላይ የተጻፈችው ማለት ነው። ይቺ ዮር ፒን ይላል። ይኸው ይሄን ይመስላል። በዚህ መንገድ ነው የሚላክላችሁ። እንግዲህ ምናልባት አዲስ የሆናችሁ ሰዎች ይህንን ይመስላል እንግዲህ ስለዚህ ቀጥታ እንግዲህ ቨሪፋይ የምትለዋን ይችን እንነካለን። እንዲህ አድርገን አሁን የተላከልንን ኮድ ይኸውላችሁ እዚህ ጋር ሲክስ ዲጂትስ ቨሪፊኬሽን ፒን ይላል። እዚች ላይ የቅድም ያሳያችሁን ኮድ በቀጥታ ማስገባት ነው ማለት ነው። እሺ ስለዚህ እንደዚህ አድርገን ካስገባን በኋላ ቀጥታ ምንድን ነው ሳብሚት የምትለዋን መንካት ነው ማለት ነው። እንደገና እንዲላክልን ከፈለግን እዚህ ላይ ሪሴንድ ፒን የሚል አለ። እንደገና እንዲላክላችሁ ከፈለጋችሁ በዚህ መንገድ ሪሴንድ የምትለዋን መንካት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርገን ከሞላን በኋላ ስድስቶችን ድጅት ካስገባን በኋላ ሳብሚት የምትለዋን እንነካለን ማለት ነው።
ስለዚህ እንግዲህ እንደምታዩት አድሬስ ቬሪፊኬሽን ኮምፕሊትድ ብሎኛል ማለት ነው። ይህንን ይመስላል እንግዲህ እንዴት መሙላት እንደምንችል በዚህ መንገድ ቬሪፊኬሽን ማድረግ እንችላለን ማለት ነው። እንደዚህ አድርገን ከሞላን በኋላ እንግዲህ ፓይመንቱም ቀጥታ ይከፈትልናል ማለት ነው። ፓይመንት ሜቶዱ ቀጥታ ይከፈትልናል። እሱን ደግሞ የባንክ አካውንታችንን እንዴት ማስገባት እንደምንችል እናያለን ማለት ነው። እንደምታዩት አሁን እንግዲህ ቨሪፋይ የሚለው ጠፍቷል፣ ኖቲፊኬሽኑ ጠፍቷል ማለት ነው። በዚህ መንገድ ነው የምናስተካክለው ማለት ነው። ይህን ይመስላል እንግዲህ በሌላ ቀን ከባንካችን ጋር እንዴት ኮኔክት አድርገን በባንክ እንዴት ማውጣት እንደምንችል ደግሞ አሳያችኋለሁ ማለት ነው። ዛሬ ዝላይ ይበቃል። ስለተከታተላችሁ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ቴንኪዩ ቬሪ ማች።